ከተሞክሮ ከልምድ ልውውጡ ብዙ ጥቅሞች እናገኛለን አሁን በዚህ ዓመት በአለፈው ዓመትም እዚህ ዋድ ላይ ልምድ ልውውጥ ተክዷል እና ብዙ አይነት የዝርያ አይነቶች አሉ እዚህ ላይ እና ከነዚያ ዝርያዎች እየመረጥን ሊሞ አለች ሽኖ ቤች ስልሳ ሚሉት አለ ከዚያ እያወዳደር እነሱ እነሱን እየዘረን በጣም አሁን ጥሩ ነው በጣም ይህም ምርታማነት ቀደም በሄክታር ተአስር ስተሀያ የምናገኘው አሁን ከአምሳ እስከ ስልሳ እያገኘን ነው እስከ ሰባ እያገኘ ነው እና ከልምድ ልውውጡ በጣም ጥሩ ነገሮችን እያገኘን ነው የማናውቃቸውን ነገሮች እየተማር ነው ወደኛ እየወሰድ ጥሩ ግባት እያገኘን ነው ቅርቦት ላይ በዚህ አመት ጥረት ነበረ ያው እሱ ነው ትንሽ የቸገረን እንጂ ሌላ ሌላው ጥሩ ነው እኛ ልምድ ልውውጡ አርሶ አደሩ ዝርያዎች በጣም እንፈልጋቸዋለን በጣም ጥሮች ናቸው ይ ፒክስ ቀረጢት የሚባለው እኔ እንዲያውም በሞዴል አርሶ አደር ተሰጥቻለሁኝ አምስት ፍሬዎች ነው ለጊዜ ወሰድሁኝ አንዱን በነጣ ተሰጣው ሌሎችን ገዝቼ እሱ በጣም ጥሩ ነው አንደኛ በምንበላው ጊዜ ያው ከኬሚካል ነጻ የሆነ ነው ሁለተኛ ምርቱንም በጥንቃቄ ያኖራል ለምንመገበው ሰብል ጥሩ ነው ፍሬ የተሰጠናቸውን ለሁሉም አርሶ አደሮች ለኛ አካባቢ ላሎች እንደዚህ አይነት እንትን መጣል ይላል ያው ከግብርና ሙያተኛዎችም እኛም ትምርቱን ሰጠን አሁን ግን አስር አስር አምስት አምስት የሚበላውን የማያኖር ሰው የለም ከዚያ እየተጠቀመ ነው ያለ ሁሉም ሰው ቀለብ በተቻለው ዋጋ በሚፈቅደው ድረስ ሁሉም ሰው እያኖር ነው ዛሬም የምንጎበኘውንትን ጥሩ ነው ደስ የሚል ነው በቀጣይም ያው ዘሮች በጥረት ሳይከሰት በቀጣይ ዓመት በተሎ ቢገኙልን ጥሩ ነው የሚል ነው ያለ ቢያንስ አርሶ ተምሮ ወደራሱ ራሱ ማሳ እንዲተገብር በሚል በዛሬ ውለት የልምድሉ ውጣ አድርገናል ስለዚህ በመጀመሪያ ደረጃ ያው አንጎት ላይ ልውውጥ አድርገናል በሁለተኛ ደረጃ እንግዲህ ዋድ ላይ ልውውጥ አድርገናል አርሶ አደሮቹ ከዚህ ቀደም የምርት ያመርታሉ ነገር ግን የገበያ ችግር ነበረ ኢምፓክት ፕሮጀክት ግን የገበያን ችግር በመቅረፍ ገበያ አፈላልጎ ስልጠና በመስጠት ለአርሶ አደሩ አርሶ አደሩ በክላስተር ተደራጅቶ ወደ ማህበራት እያቀረበ ና ማህበራት ሲያቀርብ ደግሞ የራሱ ጥቅም አለው አንደኛ በተሻለ ዋጋ ይሸጣል ሁለተኛ እንደገና ትርፍ ክፍፍልም ራሱ ያገኛል ከዚያ ማህበሩ ስለዚህ ኢምፓክት አማራ ፕሮጀክት እሱ ባመጣውና አርሶ አደሩ ላይ የምርት ጥራቱን ተጠብቆና የምርት ስር በመስራት እሱን ስራ እየሰራ ይገኛል የምርምር ውጤቶች እንግዲህ በኤፍቲሲ ላይ አራት ዝርያዎች ላይ እየሞከረ ነው አንደኛው አምስት 46 ስድስት ነው ሁለተኛው አምስት አባ ዘጠኝ ነው ሶስተኛው ጊቤ ስሪ ነው አራተኛው ስድስት ስልሳ አንድ ነው ፕሮጀክቱ ምንድን ነው ያወዳድራል በአብዛኛው የእኛ አርሶ አደር ምንድን ነው ሊሙ ሊሙ ነው የሚል ስለዚህ ሊሙን የሚተካ ይኸው አምስት አርባ ና አምስት አርባ ስድስትን እሱን ያወዳድራል አሁን በቡቃያ ደረጃ ነው እያየ ነው ያለ ነገ ደግሞ በምርት ደረጃ ልናይ ነው ስለዚህ ይሄ ውጤታማ ከሆነ ወደ ምርምሮች ፕሮጀክቱ ወደ ምርምሮች ጠቆም አይሰጥና ምርምሮች ደግሞ በስፋት ያባዙና አርሶ አደሩ ላይ የምርት ጥራቱን ተጠብቆና የምርት ስር በመስራት እሱን ስራ እየሰራ ይገኛል ከምዕራብ ጎጃም አንዱ ደንበጫ ወረዳ በበቆሎ ቤልት የታወቀ ነው ኢምፓክት አማራም ያንን እንትን አይቶ ስራ እየሰራ ነው በዚህ ማለት ነው አምና በአራት ቀበሌዎች ነው የተሞከረ ዘንድሮ ወደ ስምንት ቀበሌዎች አምና በ አርሶ አደሮች ነው የተሞከረ ዘንድሮ ደግሞ በ12 አደሮች ማለት ነው እየተሞከረ ያለ ሌላ የገበያ ትስስር ይሰራል አንድ ኬሚካል የተቀባ ሰብል ና ኬሚካል ያልተቀባ ሰብል አርሶ አደሮቹም ቅድም ሲናገሩት የነበረ እኩል ዋጋ አይሸጥም በዋጋም ደረጃ አርሶ አደሮች እየተጠቀሙበት ያለ ነው 3600 አርሶ አደሮች 2325 ሄክታር በምርት ትስስር ወደ ገበያ እናቀርባለን ብሎ ይህንን ታርጌት አድርጎ እየሰራ ነው ያለ ስለዚህ ቀጥታ እያንዳንዱ ሰው አቀርባለሁ ያላትን ሄክታር ቀጥታ ወደ ምርት ተሰስር እንደሚወስዳል እውቅናው ተሰጦ ፕሮጀክቱን በዚህ እያገዘ ገበያ እያፈላለገ እየሰራበት ሁኔታ ነው ያለ እንግዲህ ለአርሶ አደሩ የማስተላልፈው ምንድን ነው አሁን የገበሬ ባል አየን ብሎ ከይፍትሲዎች መራቅ መቻል የለበትም እስከ መጨረሻው እስከ ምርት ስብሰባውና እስከ ውቂያው ማየት አለበት በተለይ ፍትሺ ላይ የተሰራውን ስራ ወደ ማሳቸው ህዶ መስራት እንዳለባቸው ይሄንን መያዝ አለባቸው ደንበጫ ወረዳ ከበቆሎ አብቃ ዋና ቦታዎች ነው ነገር ግን አርሶ አደሩ ምርት ካመረተ በኋላ በተለያየ ምክንያት ከፍተኛ ብክነት ይከሰታል ቤቱ ከገባ በኋላም ራሱ ከፍተኛ የሆነ ብክነት ይታያል በማሳለኝ ከፍተኛ ብክነት ይታያል ስለዚህ ብክነት ሊቀንሱ የሚችሉ ቴክኖሎጂን ከማስታወቅ አንጻር ነው የተለያዩ ሄርማቲክ ወይም ደግሞ አየር ማያስገቡ ከረጭቶች አሉ ሁለተኛ ደግሞ የብረት ጎተር አለ ሜታል ሳይሎ ማለት ነው እነዚህን አርሶአደሩ ተጠቅሞ አንደኛ ብክነት ማስቀረት ነው ሁለተኛ ነገር ደግሞ ጤናዊ የተጠበቀ ምርት አምርቶ ለገበያ እንዳቀርብ እሱም እንዲጠቀም ከማድረግ አንጻር ኬሚካል እንዳይጠቀም የሚከላከል ቴክኖሎጂ ነው አርሶ አደራችን አሁን ምንድ ነው ተባዩን ለመከላከል ሲል የሚጠቀማቸው ኬሚካሎች ለጤና ጠንቅ እየሆኑ ስላለ እነዚህም ከመከላከል አንጻር ተራውንም እንደዚሁም ደግሞ ከረጢቱንም የማስተዋወቅ ስራ ለመስራት ነው እንግዲህ ከስድስት ወር በፊት ነው እነዚህ ከረጢቶች ወይም ደግሞ ጎተራው ላይ የበቆሎ ሰብል የገባ ዛሬ ደግሞ ጎተራው በነቀስ ይዟ ላልተያዘም ቴክኖሎጂ አዋጭ ነው የሚለውን ነገር ለማየት ነው ሁለተኛው ደግሞ ምንድነው በክልላችን እንግዲህ በቆሎ በስፋት ይመረታል ከዚህ ጋር ተያይዞ አሁን የዘር አቅርቦት ላይ ከፍተኛ ችግር አለ ሁሉም ሊሙ የሚል አመለካከት ነው ያለ ሊሙ ዝርያ ጥሩ ነው ነገር ግን ከዘር አቅርቦት ጋር ችግር ስላለ እነዚህን ዝርያዎች ተወዳዳሪ የሆኑ ሌሎችን ዝርያዎች በማስተዋወቅ ፍላጎቱን ከማሟላት አንጻር ዝርያዎችን የማስተዋወቅ ስራን የሰራ ነው እንግዲህ አርሶ አደሮች አሁን ባለው የቁመና ምን እንደሚመስል አፈጻጸሙን አይተዋል አምስት አርባ ዘጠኝ የሚለውን ጥሩ እንደሆነ ከሊሙ ጋር መወዳደር እንደሚችልና ለአካባቢያቸውም ተስማሚ እንደሆነና ተመራጭ እንደሆነ ማየት ችለናል ማለት ነው እና አሁን ባለው ደረጃ እድገት ደረጃ ስለሆነ ቀጣይም ደግሞ ባል እያዘጋጀን ያው የሚገመገም ይሆናል ማለት ነው ፕሮጀክቱ በአጠቃላይ የሚሰራው ምንድን ነው ዝርያዎች አዳዲስ ዝርያዎችን ማስተዋወቅ እንዳለብን ና ቀጣይም ደግሞ ወደ አርሶ አደሩ እንዲደርስ ደግሞ የዘር ብዜት ስራ ትኩረት ሰጠ መስራት እንዳለብን የሚያሳይ ነገር አለ ድረምርት ቴክኖሎጂዎችም አቅርቦት ጋር ተያይዞ የሚያነሱት አርሶ አደሮች ጥያቄ ስላለ ይህን ድረምርት ቴክኖሎጂ የሚያቀርቡ ድርጅቶች ጋር እየተነጋገርን ትስስሩን በማህበራት በኩል መስራት እንዳለብን የሚያሳይ ነገር አለው ማለት ነው እና አጠቃላይ ፕሮጀክቱ በ12 ወረዳ በ48 4 ቀበሌ ነው አምናን የጀመረ ዘንድሮ ደግሞ ወደ 96 ቀበሌ ያሳድጓቸዋል እጥፍ አድርጓቸዋል። አምና ለምሳሌ በቆሎ ላይ 4ር6ት የሚባል ዝርያ እንደዚሁ ከሊሙ ጋር ተፎካካሪ እንደሆነና ከዚህ ጋር ተያይዞ አርሶ አደሮች ከገመገሙት ባለሙያዎች ከገመገሙት በኋላ አሁን ወደ አርሶ አደሮች እየገባ ነው በተመሳሳይ ነገር ደግሞ ዘንድሮ አሁን እንግዲህ አሁን ባለው 549ም ጥሩ ስለሆነ እንደዚሁ ወደ አርሶ አደሩ የሚገባበት ሁኔታ ይፈጠራል ማለት ነው አንደኛ ምርት ማሳደግ ላይ ይሰራል ዝርያ ማስተዋወቅ አሰራሮችን አዳዲስ አሰራሮችን የተሻሉ አሰራሮች ማስተዋወቅ አለ ያንን ደግሞ እንዲጠቀሙ ደግሞ እንደዚሁ ክላስተራዊ የማድረግ ነገር ስራዎች እንሰራለን ሁለተኛ ድረ ምርት ብክነት መቀነስ ነው ሶስተኛ የገበያ መፍጠር ነው እና በዚህ መሰረት እንግዲህ ሰርቶ ማሳያዎች እንሰራለን